ሰላም ጤና ይስጥልን ተመልካች አድማጮች እንዴት ናችሁ ሰላም ናችሁ ወይ ሰላማችሁ ሁሌም በያላችሁበት የበዛ ይሁን ለክርስቲና ህምነት ተከታዮች በሙሉ እንኳን ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ ባህሉ በያላችሁበት የሰላም የደስታም ይሁንላችሁ ዛሬ ለእናንተ ለተመልካች አድማጮች ይዤላችሁ የመጣሁት መረጃ ወይም ሐሳብ በባህል ዋዜማ ጠቅላይ ሚኒስትር አብይ አህመድ የመቶ ቀናት የሥራ እንቅስቃሴ ሚኒስትሮችን የሥራ እንቅስቃሴ አስመልክቶ ባደረጉት ውይይትና ስብሰባ እንዲሁም በእነሱ አጠራር ይሆናል ግምገማ ወይ ከዚህ ጋር ተያይዞ በሆነው ነገር ላይ አጠቃላይ ሁኔታውን አስመልክቶ ሰፋ ያለ መግለጫ ሰጥቷል። በእያንዳንዱ የሚኒስትሮች መስሪያ ቤት ላይ የታዩ ለከማና ጠንካራ ጎኖችን ግምገማናል በማለትም በሱ ዙሪያ ላይ ሰፋ ያለ መግለጫ ሰጥቷል። ከዛ መግለጫ ውስጥ እጅግ በጣም የሳበኝን አንድ ጉዳይ ወደ እናንተ ለማቀራስ ነው። በርግጥ ሌሎችንም ያነሷቸውን ሐሳቦች አስመልክቶ አንድ በዚህ በልኩ በማቀርበው ፕሮግራም እንዲሁም ደግሞ ከእንግዶች ጋራ በስቱዲዮ በማደርገው ዝግጅትም ወደ እናንተ ወደ ተመልካቾቼ የተለያዩ ሐሳቦች እንዲመጡ በመናንሳቸው ሐሳቦች ደግሞ እናንተ እንድትነጋገሩበት እንደ ሀገርም ከገባንበት ችግር እንድንወጣ ይረዳል ይጣቀማል መጥልስና ሐሳብ እንድትሰጡ እንድትነጋገሩ እንድትወያዩበት እድሉን ለማመቻቸት ሞክራለሁ። ለዛሬ በዚህ ዝግጅት ግን የማቀራችሁ ከዚህ ከፍትህ ስራህቱ ጋራ በተያያዘ ያቀረቡትን ሐሳብ በተመለከተ ነው። ጠቅላይ ሚኒስትር አብይ አህመድ የፍትህ ስርዓታችን ያው በሳቸው አገላለጽ እጅግ ደካማ የሆነ አፈጻጸም ያለበት ያው ምን ማለት ይቻላል እንግዲህ በጣም እዛ ለቪዲዮ ላይ ታዩታላችሁ ትከታተሉታላችሁ ምናልባት ያው የተቋሙን ከሚመሩት አንዱ ያው በፍትህ ሚኒስቴሩ የሚኒስትሮች ምክር ቤትን ከሚመሩት አንዱ እሳቸው ናቸው። ይሄ ንግግራቸው በዚህ ልከሳቸው ራሱ ወጥቶ አደባባይ ላይ መናገራቸው ይበል የሚያሰኝ ነው። እርግጥ ነው ከዚህ ከፍትህ ስርዓቱ ጋራ በተገናኘ በብዙዎች ዘንድ ሲተች ነበር በብዙዎች ዘንድ ሲነገር ነበር የፍትህ ስርዓታችን እጅግ ደካማ ስለመሆኑ በተለይ በፍርድ ቤት በፖሊሶች አካባቢ የሚታዩ ነገሮች ላይ ምን ያልተባለ ያለ ምን ያልተነገረ ነገር አለና ዛሬ እሳቸው ወጥተው ያው ብዙዎቻችን ምን ለውን መልሰው ነግረውናል። ምናልባት የዛሬ እሳቸው የተናገሩት ነገር እኔ በወኩሌ ደጋግሜ በከንግዶቼ ጋራም በራሴም በመሰራው ፕሮግራም ላይ እጅግ በጠነከረ መልኩ በመክንያትና በእውነት ላይ በተደገፈ ስለ ፍትህ ስርዓታችን እጅግ አብዝተን ተናግረናል እንዲስተካከል እንዲታረም። ምናልባት እኛ ስንናገረው እኛ ይሄንን ስንል የፍትህ ስርዓቱን ያው ከማዳከም የፍትህ ስርዓቱ ላይ የታዩ በጎ ነገሮችን ከማጠልሸትና መሰል ይሆኑ የማይገቡ ነገሮችን ሲያቤ መስጠት በተለይ አሁን ላይ ያለውን መንግስት የሚደግፉ ሰዎች ምላሽ ሲሰጡ ትች ሲሰጡ ተመልክተን አይተን ታዝበናል። እስኪ እነዚህ ተቾች አሁን ጠቅላይ ሚኒስትር አብይ አህመድ ያው ብዙዎቻችን እኔና መሰል ያለን ሰዎች ከፍትህ ስርዓቱ ጋር በተገናኘ እንዲታረም ብለን የምንሰጣቸውን አስተያየት አስመልክቶ ስንሰጥ የነበረውን ነገር ሲወቅሱን የነበሩ የብልጽግና ፓርቲ ደጋፊዎች ወይ አባላቶች አሁንስ የጠቅላይ ሚኒስትሩን ንግግርን እንዴት ያዩታል? ዳውም ይሞግታሉ እሳቸው እዛው ቪዲዮ ላይ አመት ያዩታላችሁ እዛ ለተሰበሰቡት የሚኒስትሮች ወይ አላፊዎች በዚህ ባስተፈለገ በማንኛውም ማስረጃ ልከራከር ይችላልው የፍትህ ስርዓታችን እጅግ ደካማ ነው እንዴ? በጣም የሚገርም ነገር ነው ጠቅላይ ሚኒስትር አብይ አህመድ ስለ ፍትህ ስርዓቱ ያወሩት። እስኪ ከቪዲዮው ታዩታላችሁ። ያው እኛ ቀድመን ብለናል ዛሬ መሳቸው የማለታቸው ክፋት የለም አሁንም አረፈደም በዚህ በፍትህ ስርዓታችን ላይ ብዙ የታየ ነገር አለ ብዙ የሆነ ነገር አለ የፍትህ ስርዓታችን ይዞብን የመጣጣት አለ። ትላንት ከዚህ ቀደም በዚህ በፍትህ ስርዓት ምክንያት ብዙዎች ህይወታቸውን አጥተዋል ከሀገር ተሰደዋል በፍትህ ጦት ምክንያት ተኮላሽቷል ብዙ በተለይ የሀገራችን የፍትህ ስርዓት በተለይ ከወንጀል ጉዳይ ጋር ተያይዞ ያለው ነገር ያገዛዙ ስርዓት የፖለቲካ ማስፈጸሚያ መሆኑን ያደባባይ ሚስጥር ነው። ይሄም ነገር ነው እንግዲህ በአብዛኛው እንግዲህ አሁን ላለንበት አንጻራዊ ለውጥ ትግሉን ካፋፋሙት ነገሮች አንዱ በፍትህ ስርዓቱ ላይ የታዩ በደሎች አንደኛው ነገር ነው። ይህንንም ጭምር በመሆኑም ነው ጠቅላይ ሚኒስትር አብይ አህመድ ወደ መንበረ ስልጣናቸው ሲመጡ ከፍትህ ስርዓት ጋር ተያይዞ በዚህ በፍትህ ስርዓቱ ላይ ለተፈጸሙ ወንጀሎች በደሎች እንግዲህ በሳቸውም በድርጅታቸውም ስም ያው ይቅርታም ለመጠየቅ እኛ ገመንግስቱ ግራፍ አይለንም ገመንግስቱ አሰቃይሉንም እና መሰል ይሆኑ የሚማርኩ ንግግሮች ተናግሯል።
በርግድ ዶክተር አብይ አህመድ ይሃን ከተናገሩ ዋለ ሀገራችን የፍትህ ስርዓት ምን ይመስላል የሚለው መግቢያ ካብ እንደገለጽኩላችሁ እጅግ የተጓደሉ ነገሮች ነበሩ። እነዛን አስመልክቶ በተለያየ መልኩ ስንገልጽ ነበር። ዛሬ ደግሞ ያወሳቸው ወጥተው ይሄንን ብለዋል። እስኪ የኡነት ይሄ በእጅግ በጣም በሰበር ዜና የሚነገር ነገር ነው። ያው የባህሏ ዜማ እንደመሆኑ መጠን ባህል እንደመሆኑ መጠን ሰዎች ምን አል ተከታትሎት እንደሆነ ባላቀም እንዲሁም ደግሞ የሚዲያ ሰዎች አክቲቪስቶች በዚህ ነገር በአገሩ ፖለቲካ ላይ የበኩላቸውን አስተዋጽኦ ለመወጣት የሚጥሩ ወይን ወጣልን ብሎ የሚያስቡ ሰዎች የጠቅላይ ሚኒስትሩን ሙሉ ንግግሩ ምን አል እንዳዳመጡ ባላቀም እጅግ ገራሚ ንግግሮችን ተናግረዋል። እንግዲህ ያንዳንዱን ነገር ደግሞ ያነሳን ካነሱት ነገር ያው ስተት ነው ብለው ያነሷቸው ነገሮች ጥሩ ነው ብለው ያነሷቸው ነገሮች ደግሞ ያንዳንዱን በማየት የሚበረታታውን በማንበረታታት መልሰን ደግሞ አሁንም መተቸት ያለበትም ነገርም ደግሞ በወጉና በስራቱ እንዲተች በማድረግ በአጠቃላይ እንደ ሀገር ከገባንበት ችግር ልንወጣ ምን ይችላልበትን ነገር ለመፍጠር ሚቻለን ሁሉ ጥረት ማድረግ አለብን። በዚህ ዙሪያ ላይ ምንንቀሳቀስ ማናችንም ብንሆን ያው መረጃዎቹንም ልክ በእንዲመልኩ ተደራሽ እንዲሆኑ በማድረግም ሊሆን ይችላል ይሆናል። ለማንኛውም ጊዜያችሁንም አልሻማባችሁ ሁሌም እንደምላችሁ በእንደዚህ አይነት ፕሮግራም ወደ እናንተ የማቀርብላችሁ ያጭር ጊዜ ቆይታ ነው። በቅድሚያ ጠቅላይ ሚኒስትር አብይ አህመድ የፍትህ ስርዓታችን አስመልክቶ ሚኒስትሮችን ሰብስበው ቁጭ አድርገው የገለጹት ነገር አለ። በርግጠኝነት ቪዲዮውን ይዩት ተነጋገሩበታላችሁ ትወያዩበታላችሁ። ምናልባትም ደግሞ እንዴ ዶክተር አብይ ናቸው እኔ የሚናገሩት ወይስ የኔ ተቋሚ ፓርቲ ሊቀመንበር ሁሉ ልትሉት ይችላልላችሁ። እስኪ በደንብ ስሙት። ከዛ በመቀጠል ደግሞ የፌደራል ፍርድ ቤቶች ፕሬዝዳንት የሆኑት ወይዘሮ ማህዛ አሸናፊም በዚህ ከፍትህ ስርዓቱ ጋር ተገናኝቶ የሚሰጡት ማስተያየት አለ። እሱን ተከታተሉ። የሁለቱን ከተከታተላችሁ በኋላ ደግሞ ከአንድ ከ15 ቀን ነው ከ20 ቀን በፊት አንድ እኔ እየሰራሁት ፕሮግራም አለ ከእንግዳይ ጋራ ከሄኖክ ከጠበቃ ሄኖክ አክሊሉ ጋራ ነው። በዛ ፕሮግራም ላይ ያነሳሁት አለ የፍትህ ስርዓታችን የቂም መበቃቀያ ሆኗል፣ የፍትህ ስርዓታችን የቂም መወጣጫ ሆኗል፣ በፍትህ ስርዓቱ ላይ ያልተገባ ነገር እየተደረገ ነው ያለው፣ ዜጎች አላግባብ እየታሰሩ ነው እየተበደሉ ነው፣ በተለይ ዜጎች በማንነታቸው በደል እየደረሰባቸው ነው፣ ከዚህ ከጦርነቱ ጋር ተያይዞ የኮማንድ ፖስቱ ጋር ተያይዞ እየተደረገ ያለው አፈሳ እስር በተመለከተ የገለጽኳቸው ነገሮች አሉ። እንደው እንዲረዳቸው ነው ዛሬ ላይ ከዛ ጋራ ብዙም ያልተለየ ተቀራራቢ ሆነ ሐሳብ ደግሞ ጠቅላይ ሚኒስትሩ ዶክተር አብይ አንስተው የሚገልጹት ሐሳብ አለ። እሱም ቪዲዮ ነው። ስለዚህ 3 ቪዲዮ ነው ያለው። የዶክተር አብይ አህመድ ያለበት ቪዲዮ አለ። ከዛ በመቀጠል ደግሞ ወይዘሮ ማዛ አሸናፊ አለ። ከዛ እኔ ከእንግዳይ ጋራ የነበረኝ ቪዲዮ አለ። እንደምነግራችሁ ሁሌ ከአህም ከ30 ደቂቃ የሚበለጥ አይደለም። ፕሮግራሙን እስከ መጨረሻ እንድትከታተሉ እጅግ አድርጌ በታላቅ ትህትና ጭምር አሳስባችኋለሁ። በአክብሮትም ጭምርም ነው ይህንን ነገር እንድታደርጉት የምጠይቃችሁ። እዩት ፕሮግራሙን። ከዛም በኋላ ለሌሎች የፕሮግራም ተደራሽ እንዲሆን ያው ሼር በማድረግ ከምንም በላይ ግን ከቤተሰብ ጋር ከስራ ቦታ ከጓደኛ ከያላችሁበት አካባቢ እስኪ በደንብ ተነጋገሩበት፣ ተወያዩበት። ቪዲዮውን ተከታተሉት። አመሰግናለሁ። ፌደራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ ማዛ አሸናፊ ከጠቅላይ ከከፍተኛና የመጀመሪያ ደረጃ ፍርድ ቤቶች ከተወጣጡ 367 ዳኞች ጋር ተወያይቷል። በኢትዮጵያ ነጻና ገለልተኛ የሆነ የዳኝነት አካል ስለምን አልተፈጠረም የሚለው ደግሞ የውይይቱ ማጠንጠኛ ነጥብ ነበር። በፍርድ ቤቶች የችሎት አውድ ነጻና ገለልተኛ ዳኝነት እንዳይኖር ገፊ ምክንያቶች በዳኞች ስለመነሳታቸው ወይዘሮ ማዛ ይናገራሉ። ዳኞቹ እንግዲህ በአብዛኛው በነሱ በኩል ያለውን የአቅም ችግር፣ የስራ ብዛት፣ በተወሰኑ ዳኞች በኩልም የሚታየውን የኤቲክስ ችግር ይቀበላሉ። በተለይም ዳኞች ከአስፈጻሚው አካል የሚደርስባቸው ፖለቲካዊ ጫና የከፋ ስለመሆኑም ተነስቷል። በሌላ በኩል ግን በከፍተኛ ችግር የሚያነሱት ከአስፈጻሚው አካል በሚደርስባቸው ጫና ምክንያት በነጻነትና በገለልተኝነት መስራት እንዳልቻሉ እስከዛሬ ድረስ እንደሚናገሩት ያው በአደባባይ እንደተናገሩት በፖሊስና በአቃቢ ሕግ ትእዛዝ ዳኛ ከችሎት ይዛወራል፣ ዳኛ መዝገብ ይነጠቃል እና ይሄ ከፍተኛ ችግር ሆኖ ነው የቆየው። ሀሳባቸውን የሚገልጹ ይህንን አካሄድ የማይቀበሉ ዳኞች ደግሞ በተለያየ ዘዴ በዲሲፕሊን በተለያየ ሁኔታ እየተከሰሱ ብዙ ችግርና መጉላላት ይደርስባቸዋል።
ይደግሞ ሲጀመር ከባድና ውስብስብ የሆነውን የዳኝነት ሥራ ወደ ፍርድ ገምድልነት እንዲያመራ አድርጎታል ብሏል ፕሬዝዳንቷም። ስለዚህ ዳኞች ተፈርጀው ነው በጠቅላላ በድፍኑ ሁሉም ዳኛ ተፈርጇል። የዳኝነት ሥራ ከባድ ሥራ ነው ውስብስብ ሥራ ነው። አንዱ አካል ውሳኔ ያገኛል ሌላው ውሳኔ አያገኝም። ይሄ አንዱን ወገን አያስደስትም። ስለዚህ ከዚህ የተነሳ ለተለያዩ ግምቶች የተጋለጠነን በማለት በብዛት በራሳቸው በኩል ያለውን ሐሳብ እየገለጹ ነው ያለው። መንግስት ነጻና ገለልተኛ የዳኝነት አካል እንዲቋቋም ቁርጠኛ ነው ያሉት የጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ ማዛ አሸናፊ በርሳቸው የሥራ ዘመን ጠቅላይ ፍርድ ቤት ይህንን ተግባራዊ ለማድረግ ይሰራል ብሏል። የተለያዩ ምርጫዎች ያስፈልጋሉ። ይሄ አዲስ አመራር ጠቅላይ ፍርድ ቤት ይሄን ኃላፊነት ተቀብለን ስንመጣ መንግስት ነጻ የዳኝነት አካል ነጻና ገለልተኛ የዳኝነት አካል እንዲቋቋም ቁርጠኛ ውሳኔ ላይ በመድረሱ ነው። ያ ባይሆን ኖሮ ሌላ ስራችንን ትተን እኛም እዚህ በግሌ መገኛ አይመስለኝም። እና ይሄ ትልቅ እርምጃ ነው። ትልቅ ይሄ ያሳሰብና ያቅጣጫ ለውጥ ነው። ይሄ መሰረታዊ ለውጥ ካለ ሌላው የህግ ለውጥ ማሻሻያ ሊሆን ይችላል። ያሰራር ማሻሻያ ሊሆን ይችላል። የዳኞችን አሰራር ቬት የማድረግ ሁኔታ ሊሆን ይችላል። ከዚህ የሚመነጩ ናቸው ሌሎቹ ችግሮችና ሊቀረፉ ይችላሉ። ፍትህ ባለፈው እንደነሳሁት ፍትህም ርትዕም ፍትህ ብቻ መፈረር ብቻ ሳይፈርዱ ነገር ርትዕን የሚያረጋግጥ መሆኑን በደንብ ማየት ያስፈልጋል። አሁንም የግል ቂምና የኢንስቲትዩሽናል ስራ ይለያያል። የፍትህ ተቋሞቻችን በገንዘብ ካልተደለሉ በግል ቂም ይደለላሉ። አንድ ዳኛ በደም የሚያስብ ከሆነ አንድ ዳኛ በውቂያ የሚያስብ ከሆነ ገንዘብ ቢቀበልም ባይቀበልም ኮራፕትድ ነው። የነንተናን ኬዝ እንትና ያዘው የሚባልበት ዋናው ምክንያት ፋውንዴሽኑ መሰረቱ ፍትህ አይደለም። ይሄ ነገር በፍርድ ቤት በአቃቢ በፖሊስ በመናምን ሰፊ ስራ ይፈልጋል። ገና ነው እኛ ስለ ፍትህ ልናወራ ወርቱፋር በብዙ ፋክት በብዙ ማስረጃ ለከራከራችሁ ይችላል። ስለ ፍትህ ልናወራ እንችልም። ለምሳሌ የትግራይ ተወላጆች ተብለው እዚ በተለያየ ጉዳይ የሚጠረጠሩ በጥቆማ የሚታሰሩ ሰዎች 75 አመት ሱካር ፕሬሸር ያለበት ሰው ወስዶ እዛ ማጎር ለኢትዮጵያ ከመቆርቆርና ኢትዮጵያ ላይ ችግር እንዳይመጣ ከመፈለግ አይደለም ሌብነት ነው። ሀብታም ሀንት እያደረጉ ማለት ነው። ይሄ አይጠቅም ለኛ። እንደዚህ አይነት አሰራር ጥቅም የለውም። ራሴ ተበድያለሁ እያለ ያላዘነ የሚውል ህዝብ በጣም በተጋነነ መንገድ በደል የሚፈጽም ከሆነ ቪሸስ ሰርክል ነው። አንወጣም ከዚህ ጉዳይ ውስጥ አለ። ይሄ ፍትህ ስርዓት ውስጥ በርካታ ሰዎች ካላግባብ ይታሰራሉ። አይጠቅምም። ይሄንን ነገር አንዳንዴ ፖሊሱ ያደርገዋል፣ አንዳንዴ አቃቢ ህግ ያደርገዋል፣ አንዳንዴ ፍርድ ቤት ያደርገዋል። ዘሆል ፍትህ ስርዓቱ ግን እንትን ነው ወይ ብር ይቀበላል ወይ ደም ያታለዋል ወይ እምነት ያታለዋል። ምንም ከፍትህ ጋር የተጋባ አይደለም። እሱን ሲሪየስሊ ብናይና ብንሰራ ጥሩ ይመስለኛል። የግል ቂሞችም ይበዛሉ። ዳኛ ሰውየውን ማየት የለበትም፣ ኬዝ ነው ማየት ያለበት። ስለ ሰውየው ያለውን ነገር እያሰበ ከፈረደ አቃቢ ህግ ስለ ሰውየው ያለውን ጥላቻና ፍቅር እያሰበ ከሄደ ፍትህ ሊረጋገጥ አይችልም። እነዚህ ጉዳዮች ሲሪየስሊ ቢሰሩበት ጥሩ ነው። አሁን ደረቅ ወንጀል ይስፋፋል። እንደዚህ አይነት አጋጣሚዎች ለወንጀል በጣም በርከፋች ናቸው። ዘረፋ፣ ሰው መድፈር፣ በጣም ብዙ ጋጠወጥ ነገሮች ይበዛሉ። እነዚህ ነገሮች ቅድም የምለው ስርዓት ኮንሽስሊ ፍትህን ለማምጣት ካልሄደ በስተቀረ ምን ያደርጋል? ህዳሴ ቢሰራ ባይሰራ ሰው በየቦታው የሚገደል ከሆነ ዋጋ የለውም። ህዳሴ የሚሰራው ለሰው ነው። ፍትህ ካልተረጋገጠ ምንም እኮ አይጠቅምም። አስፓልት ብንሰራ ባንሰራ እሱን ቀጥታ ከእናንተ ጋር ብቻ የሚያያዝ አይደለም። ስር ነቀል የሆነ ለውጥ የሚያስፈልግበት ኤሪያ ነው። እስረኛ አያያዝን በሚመለከት ኦፍኮርስ ከለውጥ በፊት የነበረውን የእስረኛ አያያዝ ችግር አሁን ልናወራ አንችልም። በእርግጠኝነት ሰው አንገርፍም። በእርግጠኝነት እንደ ባለፈው ጭለማ ቤት ምናምን አንልም። ይሄ ጥሩ ፕሮግረስ ነው፣ ግን በቂ አይደለም። እኛ ከሰዎቹ ጋር የግል ጉዳይ የለብንም።
ህግ ስጣሱ እናስገባቸው እንጂ እንዳያነቡ እንዳይጽፉ እንዳይነጋገሩ እንዳይጠየቁ አይነት ይሄ የሰፈር ቂመኝነት አቲቲዩድ ከፍትህ ስርዓት ጋር አይሄድ። እኔ ወንጀል ካለኝ በህግ ጠየቃለሁ። ሚገቡኝን መብቶች ግን ባንዳንድ ሀገራት ፕራይቬት ፕሪዝን ፕራይቬት እስር ቤቶች የመንግስት ዕውቅና ያላቸው ፕሪዝን ሴንተርስ ብዙ ገብቶ ተምሮ ዲግሪ ዞም ይወጣበት እርሻም ያቀበት ሰልፋዌርነሱም ያድግበት ፊዚካል ፊትነሱም ይቀየርበት ነው። የኛስ ሌላ መሸፈቻ አውድ ነው። ለምንድን ነው በደርግ ጊዜ ሰዎች መይሶን የሃባ ምናምኖች ገብተው ከእስር ሲወጡ ሌላ ተዋጊ የሆኑት? እዛ እስር ቤት በነበረን ያያስ ችግር ነው። እስረኞች ከወጡ በኋላ መልካም ዜጋ ነው የሆኑ ያሉት ወይስ ለሌላ መፈንቅለ መንግስት ለሌላ እንትን ትግል ይሄ ትግል ሬብልስ ለመሆኑ የተዘጋጁ ያሉት ሽፍታንም የሆኑት? እሱ መለካት አለበት። አስሮ መፍታት ብቻ ሳይሆን ገብቶ የወጣው ሰውዬ መልካም ዜጋ ከሆነ ስራ ይሰራል ነው ማለት ነው። ባልገረፈ ጭላማይት ባላስገባ ብቻ መሆን የለበትም። መልካም ዜጋ እየተፈጠረ መሆኑን ማረጋገጥ ይፈልጋል። ህግም ያከብር ዜጋ ህግም ይናቀበት አገር ኮ ነው። ሰው ተነስተ እንደፈለገ የፈለገውን ሰድቦ መጠየቅ ግን የሌለበት አርጎ የሚያስብበት አገር እንደዛ አለ። ህግ በጣም መከበር አለበት። እያንዳንዱ ምናደርገው ነገር የህግ ከለላ እንዳለው ማረጋገጥ አለብን። አለበለዚያ ዋስትና ይኖረና ህግ የሚያከብር በታክስም ይሁን በንግድም ይሁን በብድርም ይሁን ህግ የሚያከብር ዜጋ አርጎ አዌርነስ መፍጠር ያስፈልጋል። እንደተባለው ግን በዚህ ነገር ላይ ከሚዲያው ጋር በተገናኘ መቼም ማንም ሰው ሐሳብ ምንም ከዛም አይታሰርም ከዛም አይጠየቅም የሚል እምነት ተኖሮ አይደለም። ምክንያቱም ሐሳብ ስላለን ብቻ እንዳሻነ እንሆነ አይደለም። ሐሳብ ነው ወደ ወንጀል ድርጊት ሊያመራ የሚችለው። ግን ምንም ነገር በሆጉና በልኩ መሆን መቻል አለበት። በተለይ ደግሞ እንደ መንግስት በግለሰብም ደረጃም እኮ ይመከራል አይደል? አንተ ተውቂ መኛቱ ምናምን እኮ ይባላል እኮ በመንግስት ደረጃና በተቋም ደረጃ ቂመኛ ሆነ በዚህ ደረጃ መምጣት ነውርም ነው ጥሩምም አይደለም። እንደ ሀገርም ከገባንበት ነገር እንወጣለን ምንለውም ነገርም አያግዘንም። በእርግጥ እነዚህ የታሰሩትንም የራሱ እያስፔድንም ጨምሮ ማለት ነው እንዳልከው ነው። እኔ ሚኒሊክም ስም መጥራትና ማንሳት በህግም የሚጠየቅበትን ነገር እንፈጥራለን እስከ ማለት ደረጃ አሰባስቧል። ይህ ሀሳብ ለእኔ ብትጠይቀኝ ፍጹምም አልቀበለው ነገር ነው። ግን ይህን ስላሰበ ብቻ መታሰር አለበት የለበትምም አይደለም። ይሄ በራሱ የሚያስጠይቀው ወንጀል ከሆነ በአግባቡና በስርዓቱ መጠየቅ መቻል አለበት። ፍርድ ቤት በአግባቡ መቅረብ መቻል አለበት። የታሰርበት ቦታ በአግባቡ መታወቅ መቻል አለበት። የሚጠበቁ በህግ እስከተያዘ ድረስ በህግ ላይ የተቀመጡ አንድ ሁለት ተብሎ የተቀመጡ ነገሮች አሉ። እነሱ ነገሮች መሟላት መቻል አለባቸው ነው። ሌላው ከዚህ ከማዛም ከታምራት ጋራም ከክብሩን ጋራም የተገናኘው ነገር ምንድን ነው? ከዚህ ከጦርነትና በአጠቃላይ ሁኔታ ነው። ከረንትሊ በወቅቱ ለሆነው ነገር የራቁ ሰዎች አይደሉ፣ ጎረቤት ሀገር ወይ አውሮፓ ያሉ ሰዎች አይደሉ፣ እዚህ የነበሩ ናቸው። ታልፎ ተቆይቶ አሁን እንዳልከው ሄኖክም መሀዛ እንደው ያንን ጻፈች። በእርግጥ ያን ሀሳብ ላይ በጣም ወዳጅ ናት፣ በቅርበት እንተዋወቃለን። ለምሳሌ ያን ሀሳብ ከማይደግፉት አንዱ እኔ ነኝ። ግን ይሄ ነገር ላይ እዛ ላይ በግልም ይሁን በዛ በምንገናኝበት ኖ ይሄ እንደዚህ አይደለም ተባብለን አልፈናል። ሲጀምር ሀሳቡ በራሱ የሀሳብ ምንስ ያመጣው በህግ እንግዲህ ታግዘኛለህ ሄኖክ፣ ምክንያትና ውጤት ኮዝ ኤንድ ኢፌክት የምንለው ነገር አለ አይደለ? ለአንድ ወንጀል ድርጊት ምክንያትና ውጤት ምንድን ያን አለች። እሺ ውጤት ምን ብንል ምንም የሆነበት ነገር ነው እንዶ እያልን አደለ? ዘሌ አንተ ራሱ ደጋግመን ብላሉ፣ ይህ ወቅቱ አደለም፣ እንደ ሀገር ምንቆምበት ነው። መንግስትም ቢያጠፉ ጠቅላይ ሚኒስትሩም ቢያጠፉ እንዲ ይሄ ነገር እንለፈው እያልን አደለ ያለ ነው። በጠቅላይ ሚኒስትር ደረጃ በሀገር መሪ ደረጃ ትልልቅ እኮ ነገ ተነጎዳ በግሌም ብየዋለ ይህንን ነገር እጅግ አብዝተን የምንጠይቃቸው ነገር አለ እያልኩን ያሉት ያ እጅግ አብዝቼ የምጠይቃቸውን ነገር ለጊዜው እዚህ ላስቀምጥና እኔንም እሳቸውንም እንደ ሀገር የገጠመን ነገር አለ በጋራ እንወጣው ነው እያልኩት ያለሁት። ቅድም ይህን ቁጥሩ አድርገውሃል ካልህችው ነገር የምታደርገው ነገር የሚበልጠውን አንድ አክቲቪስት ጋዜጠኛ መሀዛን መሀመድ በግለሰብ ደረጃ ቂም በቀል ይዘ ከማሰር ብቶ ውጤቱ ምን የሚሆነው ነገር ነው? ፍጹም ደግሞ ነገርየውን ደግሞ የበለጠ ደግሞ አሳሳቢና ደግሞ እንድትቆጭ የሚያደርግ ነገር እንዲሁ በእሳቸውም ዘመን እሳቸውም ሲሉትም የነበረን ነገር ላይ ተቃራኒ ሆኖን ያገኘነውና ያየነው ነገር ምንድን ነው? ጭራሽ የታሰሩ ሰዎች የት እንደታሰሩ ሁሉ የሚያውቃቸው አለመኖሩ እጅግ አሳሳቢ ነገር ነው የሚያደርግ። ይሄ ነገር ነገ የት ደረጃ ነው የሚደርሰው? ቅድም ኢንጂነር ዘለቀ ጥሩ አድርገህ ገልጸዋል። የአማጺ ነው የሆነ ወንበዴ ነው የሰፈር ጎረምሳ ነው ማን ያሰራቸው? ፖሊስ ይጠየቅ አላቅም ካለ አስቸኳይ አዋጅ ከዚህ በፊት ከአንተ ጋር ይሁን አላቅም ሄኖክ ሰርቻለሁ። ገና ይሄ አስቸኳይ አዋጁ ሲወጣ በግሌም የኔ እይታ በሚለው ፕሮግራም ነው ያሰርቸዋለሁ።
የግለሰብ ቂም መወጣጫ እንደው መጠንቀቅ መቻል አለብን። ምክንያቱም ያስቸኳይ ጊዜ የሚባለው ነገር ገፈቱን ስለማቆይ ጭምር ማለት ነው ይሄን ነገር ይሆነ የቀበሌ ካድሬ ይሆነ ባለ ስልጣን ይሆነ ምና ማንንም እኮ የምትለው እኮ ማቃል እኮ በመንግስት ደረጃ ምንም እኮ ላይ ይችላል እኮ ትንሽ ይዛ በአካባቢ ባለው የኮማንድ ፖስት የምትለው ለምሳሌ በህዝብ ተወካዮች ምክር ቤት ከተሾሙት በታች ወርደ እስከታች እስከ ወረዳ ያለ ያለው ለላይኞቹ ሳይቆ ታች ያለው ወረዳ የሆነ የኮማንድ ፖስት ስብስብ ይሆኑ አለ ከፖሊስ ከቀበሌ ከምናን ከነ የተጣጡ ሚሰሯቸው ብዙ ሸፍቶች አሉ። ትላንት በቁ በድር በግሮሰሪ በተለያየ ቦታ ቂም በቀሉን ይዞ መጥቶ ይሄንን እንዳንድ መወጣጫ የሚያደርጋል። የሆነ ባለ ስልጣን ደግሞ ትላንት ስሙን አንስተ ስለተነጋገርከበት ይሄ ብለሰላልክ ላህለበት አቅራቢያ ይደውልና በለያውን ይንን የሚልበት ነገርም አለ። ለንዲ ነገር ተጋላጭ ሆናል የባለፈው። አሁንም ከዚህ ተመረን ያስቸኳይ አዋጁ አስፈልግም የሚልምነት የለኝም። አገር ከገባችበት ችግር አንጻ በተለየ መልኩ ህጎች ያስፈልገናል። ይሁን ግን ህግ ላልሆነ ነገር መጠቀሚያ እንዳይሆን መንግስቱም ሆነ እነዚህ ኮማንድ ፖስቱም በዚህ ዙሪያ ላይ የመንግስት ስልጣንና ኃላፊነት የተሰጣቸው ሰዎችም በአግባቡ ኃላፊነታቸውን ሊወጡ ይገባል ብለን አስተያየት ሰጥተናል። አንዱር አልሞላም እኔ በግሌን ነገር ተናግሬያለሁ። ግን መልሰን ይያየም ጭራሽ የታሰረን ያሰርከውን አካል አላውቅም ማለት አስነዋሪ ነገር ነው። የሚመለከተው አካል መንግስትም ይሁን እንግዲህ ሌላውም ይሄንን ነገር በአግባቡ አይቶ ተገቢውን የእርምት እርምጃ መውሰድ መቻል አለበት። ማንም ጋዜጠኛ በሙያው ባገለጸው ሐሳብ እንዲህ አይነት መሸማቀቅ ራሱን ሳንሱር እንዲያደርግ ራሱን ፍራቻው ውስጥ እንዲጥል ራሱን ሐሳቡን እንዳይገልጽ ደሞ ነገርየውን አሳሳቢ የሚያደርገው ዘሊስ ትለውም የነበረው ሄኖክን ይሄ ጦርነት ላይ እንግዲህ ሁሉም ጦር ሜዳ አይደለም እነሱ ማይክ ነው ያላቸው ስክሪኑ ያላቸው በዚህ ነገር ላይ የሚችሉትን እኮ ያደረጉ የሚያልፉት እኮ አሁን ስለ ተምራት ነገር አብለዋል። ይሄ ነው ሞር ወይ በቃ የሚለውን እንቅስቃሴ ሲደግፍ ነበር ጦርነቱን ሲያብ እኔ በእውነት ፕሮግራሞቹን አልፈርፎኔ ማይዋለሁ በራሱ በሚዲያው ነው የቱርኩ አማካኝነት ደግሞ የደም ልገሳ ለተጎዱ ወገኖች ሲል ነበር። ማዛማ መሐመድም በተመሳሳይ የተለያየ አካባቢ ሄዳ በዚህ በጦርነት ምክንያት ተፈናቀሉ ዜጎች ድምጽ ሆናለች። እሷ በግሏ የታወቀች አፍታም አይደለች ወይ ምን አይደለች ሌሎችን በማስተባበር ምን በማለት እርዳታ እንዲደርስ በማድረግ የሁሉ የተጎዱ ሰዎች ይሄን አሉ ብላ በመግለጽ ላይ ምትታወቅናል። ያ ክብሮም ያርታይት ስራ ነው ሲሰራ የነበረው። እዛ ላይ ሰራው ስለተት ጭራሽ አያ ምናምን አንድ ወር የነሱ እንኳን 5-6 ቀን አንድ ወር ሙሉ በተሰበ አሁን ይሄንን ስል ነግለን ይስያልኩን ያሉት ነውና እንደው መንግስት ይሄንን ነገር በያጤ ነው አለበለዚያ ይሄንን ነገር መልስ ያሰጠ እንደሆነ ትላንት እኮ ያለፈው ነገር አለ ዘሌ ፖለቲካው ውስጥ አንተ በደንብ አልፈበታል። ትላንት ወዳለፈው ነገር ውስጥ መንግስት ብቻ አይደለም እኛም እንገባለን። ያ ሮቴሽን መልሶ ድግግሞሽ ነው መንግስትም እንዴት እንደሚሄድ ያውቃል። በተቋሚው በጋዜጠኛው በአክቲቪስቱም የሚሰደደው የሚታሰረው ያ ሪፒቲሽን ከሆነ ደግሞ ማናችንም እንግዲህ በየልካችን ልምድ አለን ወደዛ ልምዳችን ባንመለስ የተሻለ ነው ለማለት ነው። ስለሆነ እጅግ አድርጌ አመሰግናለሁ ጊዜያችሁን ሐሳባችሁን ለተመልካቾች ይሄን ነገር በማጋራታችሁ። ወደፊትም እንግዲህ እንዲሁ እናንተን አስቸግሬ ሐሳባችሁ እንደምታጋሩልኝ ተስፋ አደርጋለሁ። ኢንጂነር ዘረቀ ረዲ ጠበቃ ሄኖክ አክሊሉ እግዚአብሔር ያክብርልኝ።